የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃዎችን እንድትሰሙ በዝርዝር ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዚህ መረጃ ጥንክራችን ተፋፍሞ በቀጠለው በሩሲያ ዩክሬን ጦርነትና በቻይና ታይዋን አሜሪካ የጦርነት ግብግብ ዙሪያ የወጡ አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። ሩሲያ ተጨማሪ 100 ሺህ የሚጠጋ ወታደር ወደ ዩክሬን ማስገባቷ ተረጋግጧል። ቭላዲሚር ፑቲን ወታደራዊ ዘመቻው በድል ፍጻሜውን ለማግኘት መቃረቡን አስታውቀዋል። የረጅም ርቀት ቦምብ ጣዮቹ ሱ-57፣ ሱ-34 እና ሚግ-35 በዩክሬን ላይ ሚሳይል እያዘነቡ ይገኛል ተብሏል። በዛሬው ዕለትም የዩክሬን ቁልፍ ወታደራዊ ማዕከላት በአየር ጥቃት የአመድ ክምር ተደርገዋል። ፑቲን አሜሪካና ተባባሪዎቿ ወደ ዩክሬን የሚያስገቡት የጦር መሳሪያ ጋጋታ የሩሲያ ጦር ሰራዊትን ወደ ኋላ እንደማይመልስ ተናግረዋል። ምዕራባውያን በእሳት ላይ ቤንዚን ማርከፍከፋቸውን እንዲያቆሙ ማሳስበዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በበኩላቸው የሩሲያ ጥቃት ከመቼም ጊዜ በላይ እየከፋ መምጣቱን አስታውቀዋል። ተጨማሪ የምዕራባውያን ኃይለኛ መሳሪያዎችን ድጋፍ ጠይቀዋል። ሩሲያ ሰሞኑን በክራይሚያና በሌሎችም አካባቢዎች የተፈጸሙባትን ጥቃቶች እየተበቀለች መሆኑ ተገልጿል። ከትናንት ምሽት አንስቶም በቭላዲሚር ፑቲን ቀጥተኛ ትዕዛዝ የሩሲያ ጦር ሰራዊት በአየር በምድር ከፍተኛ ጥቃት እየሰነዘረ ይገኛል። የሩሲያ ሚዲያዎች መላ ዩክሬን በሩሲያ ሚሳይል እየነደዱ ይገኛል ብለዋል። ፑቲን የሩሲያ ቅድስት ስፍራ ብለው በሚጠሯት በክራይሚያ ክልል ዩክሬን ጥቃት መፈጸሟን ተከትሎ ወታደራዊ ተንታኞች የሩሲያ ምላሽ እጅግ ከፋ ይሆናል ብለው እንደነበር ይታወቃል። አንድ የሩሲያ ከፍተኛ ወታደራዊ አመራርም በክራይሚያ ጥቃት መፈጸም ቀይ መስመር ነው ብለው ተናግረዋል። ቮልዲሚር ዜሌንስኪ ስለ ክሬሚያ ጥቃት ተጠይቀው በሰጡት ምላሽ በግልጽ የዩክሬን ኃይሎች እንደፈጸሙት ባይናገሩም የሩሲያ ወታደራዊ ማዕከላትን ማውደም እጅግ ጠቃሚ ነው ብለዋል። የዩክሬናውያንን ሕይወት ያድናል በማለት ተናግረዋል። የሩሲያ ሚዲያዎች ቀጣዮቹ ቀናት ለዩክሬን እጅግ ከፉ እንደሚሆኑ በመግለጽ ላይ ይገኛሉ። ካሁን በኋላ የሩሲያ ሁሉም አይነት የቴክኖሎጂ መሳሪያዎች ከኒውክሌር በስተቀር ጥቅም ላይ እንደሚውሉም ዘግበዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ ከዩክሬን ፕሬዝደንት ቮልዲሚር ዜሌንስኪ እና ከቱርክ ፕሬዝደንት ኤርዶጋን ጋር ሐሙስ ይገናኛሉ። የዛፓሪዣ የኒውክሌር ኃይል ማመንጫ ንዑስ ኃይል ማመንጫን በተመለከተ የእህል ምርትና ስጋት በአጀንዳው ላይ ቀዳሚውን ስፍራ ይዘዋል። በሶስት ወገን ስብሰባው ኤርዶጋን ከዜሌንስኪ ጋር ለመጀመሪያ ጊዜ የሚያደርጉት ውይይትም ይሆናል። የቱርክ መሪ ከቅርብ ወራት ወዲህ ከሩሲያ ፕሬዝደንት ቭላዲሚር ፑቲን ጋር ሁለት ጊዜ ተገናኝተዋል። ሶስቱ መሪዎች ከሩሲያ ፌብሩዋሪ 24 ወር ወዲህ ወደ ምዕራብ አውሮፓ ለሚጓዙ የዩክሬን ስደተኞች ወሳኝ ጉዞ መስመር በሆነው በሊቪቭ ከሚያደርጓቸው ስብሰባዎች በኋላ የጋራ ዜና ኮንፈረንስ ያካሄዳሉ ተብሏል። ረቡዕ ከሰዓት በኋላ ወደ ሊቪቭ የደረሱት ጉታሬዝ ከጊዜ ወደ ጊዜ እየተባባሰ የመጣውን ዓለም አቀፍ የምግብ ቀውስ ለማስታገስ በተባበሩት መንግስታት ድርጅት ስምምነት መሰረት የእህል ምርት ወደ ውጭ የሚላክበትን የኦዴሳ የጥቁር ባህር ወደብ ለመጎብኘት አርብ ዕለት እቅድ አላቸውም ተብሏል። ባለፈው ወር በተባበሩት መንግስታት ድርጅትና በቱርክ በኩል በሞስኮና በኪየቭ መካከል በተደረገው ስምምነት 3 የጥቁር ባህር ወደቦች ተከፍተዋል። ይህም በመቶ ሺህ ቶን የሚቆጠር የዩክሬን እህል ለገዢዎች ለመላክ አስችሏል። የኤርዶጋን ቢሮ በዩክሬንና በሩሲያ መካከል ያለውን ጦርነት በዲፕሎማሲያዊ መንገድ ለማስቆምና የእህል ምርት ወደ ውጭ ለመላክ የሚያስችሉ መንገዶችን ለማመቻቸት ቱርክ ጥረት ታደርጋለች ብለዋል። ኤርዶጋን ከዜሌንስኪ ጋር በሚያደርጉት ስብሰባ ላይ በአንካራና በኪየቭ መካከል ስላለው ሁለገብ ግንኙነት እንደሚወያዩ ቢሮው ገልጸዋል። በውይይቱ ወቅት ሌላው ቁልፍ ርዕሰ ጉዳይ በዛፓሪዣ ኒውክሌር ኃይል ማመንጫ ጣቢያ ያለው አሳሳቢ ሁኔታ
ይሆናል ተብሏል። ዩክሬንና ሩሲያ በምስራቅ ዩክሬን የኒውክሌር ማመንጫ ጣቢያ አቅራቢያ ለደረሰው የጦር መሳሪያ ጥቃት እርስ በርሳቸው ተወቃሽ ሆነዋል። የሩሲያ ኃይሎች ሞስኮ ልዩ ወታደራዊ ዘመቻ ማለት በጠራቸው እርምጃ አካባቢውን ተቆጣጥረዋል። ፋብሪካ አሁን በዩክሬን ቴክኒሽያኖች እየተሰራ ይገኛል። በሚያዝያ ወር ዩክሬንን ለመጨረሻ ጊዜ የጎበኙት ጉታሬዝ በዚህ ሳምንት ከሩሲያ የጦር መከላከያ ሚኒስትር ሰርጌይ ሹጉ ጋር የኒውክሌር ፋብሪካውን አስተማማኝ አሰራር በተመለከተ ውይይት አድርገዋል። የተባበሩት መንግስታት ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ IAEA ተቆጣጣሪዎች ከኬቭ ወደ ዛፓሪዣ የሚያደርጉትን ጉብኝት ለማቅለል ሊረዳ እንደሚችልም ተገልጿል። ነገር ግን ሩሲያ በዩክሬን ዋና ከተማ ውስጥ የሚያልፍ ማንኛውም ተልዕኮ በጣም አደገኛ እንደሆነ አስታውቃለች። ሮይተርስ እንደዘገበው በሌላ በኩል በካርኪቭ በማለዳ በተፈጸመ የጦር ድብደባ አንድ ሰው ሲሞት 18 ሰዎች ደግሞ ቆስለዋል። በጥቃቱ አንድ ሰው ሲገደል ሌሎች 18 ደግሞ በምስራቃዊ ዩክሬን ከተማ በካርኪቭ በሚገኝ አንድ የመኖሪያ አካባቢ ላይ በደረሰ የጦር ድብደባ ቆስለዋል በማለት የዩክሬን ከፍተኛ ባለስልጣን ተናግረዋል። በአሁኑ ጊዜ 18 ሰዎች ቆስለዋል፣ ከእነዚህ መካከል ሁለት ልጆች ይገኙበታል፣ አንድ ሰው ደግሞ ሞቷል ሲሉ በቴሌግራም የመልእክት መለዋወጫ አፕሊኬሽን ላይ ጽፈዋል። ከአንድ ቀን በፊትም 6 ሰዎች ሲሞቱ ሌሎች 16 ሰዎች ደግሞ በሩሲያ ሮኬት ጥቃት ቆስለዋል በማለትም ተናግረዋል። በተመሳሳይ የዩክሬኑ ፕሬዝደንት በሀገሪቱ ሁለተኛ ትልቅ ከተማ በሆነችው ካርኪቭ የመኖሪያ አካባቢ ላይ የተፈጸመውን ጥቃት አውግዘዋል። በጥቃቱ ዩክሬን ላይ ከባድ ኪሳራ መድረሱን በመግለጽ ይቅር አንልም እንበቀላለን ሲሉ በቴሌግራም አፕሊኬሽን ላይ ጽፈዋል። የከተማዋ ከንቲባ በበኩላቸው በቴሌግራም ላይ ባሰፈሩ ጽሑፍም ወራሪዎች በሰሜን ምስራቅ ከተማ በሚገኙ ህንፃዎች ላይ ጥቃት ሰንዝረዋል ብለዋል። ካርኪቭ በጦርነቱ መጀመሪያ ላይ የሩሲያ ኢላማ የነበረች ብትሆንም ወታደሮቿ ከተማዋን ሊይዙላት አልቻሉም ተብሏል። ሞስኮ አሁን ወታደራዊ ትኩረቷን ወደ ዩክሬን ምስራቅና ደቡብ ስታዘዋውር ካርኪቭ በአየር ላይ ጥቃት እየተሰነዘረባት ይገኛል። ሩሲያ ጎረቤቷን ከወታደር አገልግሎት ነፃ ማድረግና በዚያ የሚገኙትን የሩሲያ ቋንቋ ተናጋሪ ማህበረሰቦችን መጠበቅ እንደሚያስፈልጋት በመግለጽ የካቲት 4 ዩክሬንን መውረር ጀምራለች። ነገር ግን በሺዎች የሚቆጠሩ ሰዎች ተገድለዋል። እናም በሚሊዮኖች የሚቆጠሩ ዩክሬናውያንም ሸሽተዋል። ሶቪየት ህብረት በ1991 ስትበታተን ከሩሲያ አገዛዝ ነፃ የሆነችው ዩክሬን ሞስኮን የንጉሠ ነገሥቱን የድል አድራጊነት ጦርነት እያካሄደች ነው በማለት እየከሰሰች ትገኛለች። ሞስኮ በ2014 ደቡባዊን የክራይሚያን ባህረ ገብ መሬት ያዋሃደች ሲሆን በዶኔትስክና በልሃንስክ የሚገኙ የተለያዩ ክልሎችንም ደግፋለች። አልጀዚራ እንደዘገበው የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ ወደ ቻይና፣ ታይዋን፣ አሜሪካ አሁናዊ መረጃዎች ስናልፍ ቭላዲሚር ፑቲን የፔሎሲ የታይዋን ጉብኝት ቀጠናውን ለማተራመስ ያለመ መሆኑን ተናግረዋል። ፕሬዚደንቱ ምዕራባውያን በኢሲያ ፓስፊክ ቀጠና ኔቶን የሚመስል ቡድን ለመገንባት እየሞከሩ ነው ሲሉም ገልጸዋል። ፑቲን አውኩስ የተሰኘው የሶስትዮሽ ጸጥታ ስምምነት የምዕራቡ ዓለም ፍላጎት አንዱ ማስፈጸሚያ መሆኑን ገልጸዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን፣ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቻይናው ታይዋን ግዛት ያደረጉት ጉብኝት የአንድ ኃላፊነት የጎደላቸው ፖለቲከኞች ጉዞ ብቻ ሳይሆን ዓላማ ያለውና አሜሪካ በቀጠናውም ሆነ በዓለም አለመረጋጋትን ለመፍጠርና ትርምስ ለመዝራት የሄደችበት የተጠና ስትራቴጂ ነው ሲሉ ተናግረዋል። ፑቲን ይህንን ያሉ ቻይና፣ ሩሲያና ኢራን ጨምሮ 12 ሀገራት እየተሳተፉበት ባለውና ከነሐሴ 13 እስከ 27 ቀን በሚቆየው የ2022 ዓለም ጦር ሰራዊት የልምድ መድረክ ላይ ነው ተብሏል። የሩሲያው ፕሬዝደንት በአውስትራሊያና በብሪታንያ እንዲሁም በአሜሪካ መካከል የተደረገው የአውኩስ የጸጥታ ስምምነት በምዕራቡ ዓለም በኢሲያ ፓስፊክ ቀጠና ኔቶ የሚመስል ቡድን ለመገንባት መሞከራቸውን በማስረጃነት ጠቅሰዋል። ይህ በእንዲህ ያለ ቻይና በታይዋን ላይ ተጽዕኖ ማሳ
ወታደሮ የተሳሳተ ስሌት ሊያስከትል እንደሚችል አሜሪካ አስታውቃለች። የአሜሪካ የምስራቅ እስያ ከፍተኛ ዲፕሎማት የሆኑት ዳንኤል ክሪተን ብራንክ ረቡዕለት እንደገለጹት ቻይና ታይዋንን ለማስገደድና ለማዳከም የምታደርገው ጥረትና ግፊት ዘመቻ ቀጥሏል። ታይዋን ግዛቴ ናት የምትለው ቻይና በዚህ ወር የአሜሪካ ምክር ቤት ኃላፊ ናንሲ ፔሎሲ ወደ ታይፔ ባደረጉት ጉብኝት ቁጣዋን ለማሳየት በደሴቱ ዙሪያ ጦርነት ዝግጅት ወታደራዊ ልምምዶችን ስትፈጽም ቆይታለች። የምስራቅ እስያና የፓስፊክ ጉዳዮች ቢሮ ረዳት ሚኒስትር የሆኑት ክሪስቲያን ብራንክ በጉባኤው ላይ ባደረጉት ንግግር ቻይና የፔሎሲን ጉዞ እንደ ሰበብ በመጠቀም ሰላምን አደጋ ላይ እንደጣለች ተናግረዋል። እነዚህ እርምጃዎች ፒአርሲ በታይዋን ላይ የሚያካሄደው የበረታ ግፊት ዘመቻ አካል ነው ተብሏል። አሜሪካ የታይዋንን መደበኛ ነጻነት አለመደገፏን ጨምሮ የታይዋን አቀራረቧ እንዳልተለወጠ ለቻይና ግልጽ አድርጋለችም ብለዋል። ፖሊሲያችን ባይለወጥም የተቀየረው ግን የቤጂንግ ስጋት እያደገ መምጣቱ ነው በማለትም ተናግረዋል። የፒአርሲ ቃላቶች እና ተግባራት በጣም የሚያደናቅፉ ናቸው፣ የታይዋንን የባህር ወሽመጥ ሰላምና መረጋጋት አደጋ ላይ ይጥሉታል ብለዋል። ከቤጂንግ ጋር የአሜሪካ የሀሳብ ልውውጥ መስመሮች ክፍት ሆነው ይቀጥላሉ። እናም አሜሪካ በታይዋን የባህር ወሽመጥ በኩል የተለመደ የባህር ትራንስፖርት ማከናወኗን ትቀጥላለች በማለትም ባለስልጣኑ አክለው ተናግረዋል። በዴሞክራሲያዊ መንገድ የተመረጠው የታይዋን መንግስት የቻይና ህዝባዊ ሪፐብሊክ ደሴቲቷን መቼም እንዳልገዛና የወደፊት እጣዋን የመወሰን መብትም የለውም ብለዋል። ዋሽንግተን ከታይዋን ጋር መደበኛ ዲፕሎማሲያዊ ግንኙነት የላትም፣ ነገር ግን ራሷን ለመከላከል የሚያስችል ዘዴ ለመስጠት በህግ ታስባታለች ብለዋል። ቻይና ታይዋን ከአሜሪካ ጋር ያላት ትስስር በጣም አስጊና አሳሳቢ ጉዳይ እንደሆነ አስታውቃለች። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎቻችን በዚህ ተጠናቀዋል። ተጨማሪ ትኩስ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ። መረጃውን ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።